ተመልካቾቼ እንደምን ዋላችሁ? ዛሬ የምንማረው በዘይት የሚጠበስ ዳቦ ቆሎ አሰራርን ነው። በዘይት የሚጠበስ ዳቦ ቆሎ አሰራርን ለመስራት የሚያስፈልጉኝ ነገሮች አቅርቤያለሁ፣ እናያለን። ይሄ ዘይት ነው። ኦሊቭ ኦይል ቢሆን መልካም ነው፣ ግን በማንኛውም ዘይት መስራት እንችላለን ማለት ነው። ይሄኛው ጨው ነው። ይሄ ስኳር ነው፣ ቡናማ ስኳር። ይሄኛው ፍርኖ ዱቄት ነው። አንድ አይነት ናቸው። ይሄን በኋላ ስሰራ ታውታላችሁ፣ ለመቆንጠር እንዲመቸኝ ብዬ ነው። እና ፍርኖ ዱቄት ነው። እነዚህ ያው ለመስሪያ የምጠቀምባቸው ማንኪያዎች ናቸው። ይሄ ለማብኪያ ውሃ ነው ያቀረብኩት ማለት ነው። ይሄኛው ዘይት ነው። ይሄ መቀስ ነው፣ ለመቁረጫ ስለሚያስፈልግ። ለመቀሱ ውስጥ ያለው ዘይት ነው፣ ለመቀሱ እንዳይዝብኝ ወዝ እንዲሰጠው ማለት ነው። ስለዚህ ይሄን ካቀረብኩ ዘንዳ በተጨማሪ የተቆረጠው ዳቦ ቆሎ መጥበስ ስላለብን መጥበሻ ይፈልጋል፣ ምድጃ ይፈልጋል። አስተካክዬ አስቀምጫለሁ። ስራችንን እንጀምራለን አሁን ማለት ነው። ስራዬን ለመጀመር እጄን መታጠብ አለብኝ፣ በእጄ ስለምሰራ። አሁን ታጥቤ ተዘጋጅቻለሁ። ማውኪያዬን ወደ አጠገቤ እንዲመቸኝ ማለት ነው። ከዛ በኋላ እዚህ ውስጥ ምንድነው የምጨምረው ነው። ቅደም ተከተል ምንም ችግር የለውም። እና የሚያስፈልጉኝን ነገር እዚህ እጨምራለሁ። ከመጨመሬ በፊት ግን እዚህ ጋር ጨው አለ። ጨው ለዳቦ ቆሎ አስፈላጊ አይደለም፣ ግን ስኳር ለማይበላ ሰው ወይም ብዙ ስኳር ለማይበላ ሰው የበለጠ የዳቦ ቆሎውን ጣዕም ለመጨመር ትንሽ ጨው ይጨመርና ከዛ በኋላ ስኳሩን ማብዛት እንችላለን ማለት ነው። በስኳር ብቻ ከሆነ ግን የጨውን ያህል መጠን ስኳር ሊበዛብን ስለሆነ ለዛ ይጠቅመናል ብዬ ነው እንጂ ብዙ አስፈላጊ አይደለም። ዋናው የመጣፈጡም ጉዳይ ነው። ምላስ ላይ ደስ ይላል ዳቦ ቆሎ ሲበላ ማለት ነው። እና አሁን ይሄንን ባልጨምር ምንም ማለት አይደለም። ሌላው ቀደም ሲል የሰራሁት ቪዲዮ አለ፣ የምጣድ ዳቦ ቆሎ አሰራርም የሰራሁት ስላለ እዛ ላይ ማየት ይቻላል፣ የበለጠ ለማወቅና ለመረዳት ማለት ነው። ያንን እንድታዩት ነው ማስታወሳችሁ። ስለዚህ አሁን ስራችንን እንጀምራለን ማለት ነው። ዘይት እጨምራለሁ። ትንሽ ዘይት ብዙ ዱቄትን ያቦካል። ከዛ በኋላ ስኳር እጨምራለሁ። የስኳሩ መጠን እንደ ዱቄቱ ብዛት ነው እና እንደ ተመጋቢው የመጣፈጥ ፍላጎት ነው የሚጨመረው ማለት ነው። እና ይሄን ጨምራለሁ። ከዛ በኋላ ውሃዬን አስተካክላለሁ። ፍርኖ ዱቄት እጨምራለሁ የምፈልገውን ያህል መጠን ማለት ነው። ስለዚህ በሾርባ ማንኪያ ብለካ 2 3 4 5 የሾርባ ማንኪያ እስኪላርክ አሁን ማውካት እጀምራለሁ። ጥንቃቄ የሚያስፈልገው ምንድነው? ትንሽ ዘይት ብዙ ዱቄትን ያቦካል። እንደገና ዳቦ ቆሎ አሰራር ላይ ዘይት ማነስ የለበትም። የዘይቱ ማነስ እና ብዛት ልናቅ የምንችለው በልኬት እስካላስቀመጥን ድረስ በግምት ነው እንደ ሀገራችን የምንሰራውና
ሊጡን ስናቦካው እጃችን ላይ ወዝ አለው እጃችን ማለት ነው። እንደገና ሊጡ ወዝ አለው፣ ይለሰልሳል። በዛ መብቃቱን እናረጋግጣለን። እጃችን ላይ በጣም ጭፍ ብሎ ወይም በስቶ የሚታይ ከሆነ ዘይቱ በጣም በስቷል ማለት ነው። ስለዚህ እንደዛ ማድረግ የለብንም፣ ማነስም የለበትም ማለት ነው። እና አሁን ማውካት እጨምራለሁ። ውሃ አልጨመርኩም፣ በዘይት ነው እያሸሁ ያለሁት ማለት ነው። ስናቦካ መጀመሪያ ዙሪያውን ወደ መሃል ማንኛውም ነገር እንዳይበታተንበት ማለት ነው። አሁን በዘይቱ ይሄን ያህል አሽቸዋለሁ። ውሃ ያስፈልገኛል። በቀዝቃዛ ውሃ ነው፣ እንደ ዳቦ በሙቅ ውሃ አይደለም የሚቦካው። እሺ አሁን አሽቼ እንገናኛለን። እዚህ ደረጃ ድረስ አድርሼዋለሁ። በጣም ማሸት ስለሚፈልግ እንዲለሰልስና ስንቆርጠው እንዲመችን በጣም ማሸት ያስፈልጋል። እቺ ትንሽ ስለሆነች ነው እንጂ በጣም ጊዜ ወስዶ ማሸት ያስፈልጋል። ስለዚህ እኔ ይሄንን አሽቼ እንገናኛለን። እስካሁን አሽቼዋለሁ። በጣም ደረቅ ነው። ስለዚህ ትንሽ ውሃ ጨምራለሁ። ውሃ ስንጨምር በጣም እንጠነቀቃለን። አላስፈላጊ መጠኑም እንዳይበዛም እንዳያንስም። ምክንያቱም ውሃ ስንጨምር ሊጡ ከቀጠነ ዱቄት ልንጨምር ነው። ከወፈረም እንደዛው ልናደርግ ስለሆነ ውሃ ስንጨምር፣ ዘይት ስንጨምር በጣም እንጠነቀቃለን ማለት ነው። አሁን ትንሽ ዘይት እጨምራለሁ። እጄ ላይ ምንም ነገር የለም፣ ያስታውቃል። አይለሰልስም ማለት ነው። በጣም ስላልታሸ አሁን በቂውን ያህል ስላሴ ያገኛል ማለት አይደለም። በቃ አሁን እንዲያሽና እንገናኛለን። አሁን አሽቻለሁ፣ ደርሷል። ከዚህም የበለጠ ቢታሽ የበለጠ ሲቆረጥ ይመቻል። እንደገና ሲድበለበልም በቀላሉ ሊቀጥን ሊወፍር ይችላል። እንደምንፈልገው አይነት ይሆንልናል ማለት ነውና በጣም ማሸት ነው ያለባችሁ። ሌላው ደግሞ ምንድነው የመጠን ጉዳይ ነው። የመጠን ይሄ እንደምታውቁት ለቪዲዮ ነው እንጂ አሁን እቺ ተሰርታ ለምንም አትሆንም። ምክንያቱም ይሄ ለብዙ ጊዜ የሚቀመጥ ቆሎን በለው የማይበላሽ የምግብ አይነት ነው። ይሄና በሶ በጣም የሚቆይና ለብዙ ጊዜ የምንጠቀምበት ስለሆነ አቅሙና ጊዜው ካለ በርከት አድርጎ ሰርቶ ለተፈለገ ጊዜ ለምግብነት የሚቀርብ ይሆናል። ያጫውታል ይባላል፣ ያጣጣል ይባላል ሀገራችን የቆሎ ነገሮች ማለት ነው። ስለዚህ በርከት አድርገን መስራት እንችላለን። ትችላላችሁ እንደ ፍላጎታችሁ። ሌላው ከቆላ ነው ወይም ደግሞ ከሰራ ነው በኋላ አቀማመጥ ወሳኝ ነው ላጠቃቀም ማለት ነው። መስራቱ ብቻ አይደለም። ስለዚህ ስናስቀምጥ ይሄንን በጥንቃቄ መስራት አለብን፣ ማስቀመጥ አለብን ማለት ነው። የዚህ አይነት እዚህ ብላክ ካለ ሌላ ደግሞ እንደዚህ አይነት ልሙጥ ፕላስቲክ ለምግብ መቋጠሪያ በምናደርገው አድርገን ከቆላን በኋላ ማስቀመጥ እንችላለን። አሁን ደግሞ ሊጡም ራሱ ይሄ ትንሽ ስለሆነ ነው እንጂ ብዙ ከሆነ ሊደርቅ ይችላል። ቆርጠን እስከምንጨርስ ድረስ ደርቆ እንዳያስቸግረን ምንድነው የምናደርገው? ሊጡን እዚህ ውስጥ እናስቀምጣለን። እንዲህ አስቀምጠን አዘጋጅተን መቁረጥ ስንጀምር ሊጣችንን ከዚህ እየቆነጠርን እንደዚህ እንጠቀማለን ማለት ነው። ከዛ በኋላ እንደዚህ አድርገን እናስቀምጣለን። ሌላው ሊጡ ብዙ ሆኖ መቁረጥ ባይመቻችሁ በሆነ አጋጣሚ ሌላ የማሰሩበት ነገር ቢያጋጥም ሊጡን በፍሪጅ ውስጥ አስቀምጣችሁ በሚቀጥለው ቀን ወይም በተመቻችሁ ጊዜ መቁረጥና ማስቀመጥ መጠቀም ትችላላችሁ፣ መስራት ትችላላችሁ ማለት ነው። እና ሊጡ ተበላሸ ብለን የምንለው ነገር የለም። ምናልባት ከቆይታ
እንደዛ አድርጌ እኔ አላጋጠመኝም። ከቆይታ ሊጡ የመቅጠንና የመድበልበል ያለመቻል ነገር ካለ ከቀጠነ ሊጥ መጨመር፣ ዱቄት መጨመር ነው። ሌላ ነገር የለውም። ዱቄት ጨምሮ በደንብ ማሸት። በቃ ይሄንን ነው ልነግራችሁ የምፈልገው። አሁን በዚህ መልኩ ካዘጋጀን በኋላ ምንድነው የሚቀጥለው ስራችን? ማድበልበል ነው የሚሆነው። ማድበልበል ነው የሚሆነው። ምክንያቱም የተድበለበለውን ሊጥ ነው ቆርጠን ዳቦ ቆሎ የምናደርገው። ስለዚህ አሁን እዚህ ጋር እጄ ደረቅ ብሏል። ዘይት አደርጋለሁ። ለምን እንዳይያያዝብኝ ከእጄ ጋር ማለት ነው። በቀላሉ ደግሞ ቀጥኖ እንዲድበለበልልኝ ማለት ነው። ስለዚህ እንደዚህ አደርግና አሻለሁ። መጀመሪያ ዝም ብለን እንዲህ አንስበውም፣ ይቆራረጥብናል። ያላችሁ እንደዚህ ይቆራረጣል። ቸኩለንኛ ሊጡ ይሄ ቢሆን አሁን እንደዚህ ያደረግነው ይርዘም እንጂ ምንድነው ብንል አንደኛ መልኩ ያምርልንም፣ ሁለተኛ ደግሞ በደንብ አይቀጥምልንም። ለመቁረጥም ያስቸግረናል። ከፍ ዝቅ እያለ ውፍረትና ቅጥነቱ ይለያይብናል። ስለዚህ ይሄ ሊጥ እንቆነጥራለን እጃችን በሚችለው። ከዛ በኋላ እንደዚህ እሳው ላይ እየቆየን እንደዚህ ያሽን። ይሄኛው ለመያዣ ይጠቅማል፣ እነዚህ ሁለቱ ማለት ነው። ከዛ እንዲህ ስለው በዚህ ሳብ ወደታች አደርገዋለሁ። እንደዚህ በቃ በምንም ችሎታ በምንም ስልት ስራ መቼም በስልት ነው የሚሰራውና ስልቱን የሚቀጥንበትን መንገድ እንደ ሰሪው ችሎታ እያደረገ ማጠንና ማዘጋጀት ነው። እንደዚህ እያደረግን ማለት ነው። እና አሁን ይሄንን ሊጥ የምፈልገው ሊጥ እንደዚህ እያደረግን ታረጋላችሁ። እኔም አርጌ ስጨርስ እንገናኛለን ማለት ነው። እሺ ተመልካቾቼ፣ አሁን ቅድም ማድበልበል ጀምሬያለሁ። አድበልብዬ ጨርሻለሁኝ። አሁን ከማድበልበላችን በፊት ለተድበለበለው ሊጥ ማስቀመጫ ማዘጋጀት አለብን። እሱም ይሄ ነው። እንደዚህ ትሪም ይሁን ሰፌድም ይሁን ማንኛውም ለተድበለበለው ሊጥ ማስቀመጫ የሚመች ዕቃ፣ ሰፊ ዕቃ ላይ ብዙ ከሆነ እንደ ሊጡ ብዛት ዱቄት እንሰንሳለን። ለምንድን ነው ዱቄት የምንሰንሰው? ሊጡ እና ሊጡ የተቆረጡት ዳቦ ቆሎች እንዳይያያዙብን። ምክንያቱም ዱቄቱ አያገናኛቸውም ማለት ነው። ስለዚህ እንደዚህ እናደርጋለን። ሌላው ከእቃው ጋርም አይጣበቅብንም ማለት ነው። ለዚህ ይጠቅማል። እንዴት እናደርጋለን? ከዛ ይሄንን ያድበለበልኩትን እዚህ ጋር አደርገዋለሁ። ያድበለበልን ነው እዚህ የምናስቀምጠው። እንደዚህ እናደርጋለን። ከዚህ በኋላ እንግዲህ ሊጣችንን አዘጋጅተን አቀረብ ጨረስ ማለት ነው። ከዛ በኋላ አድበልብለን ሊጣችንን ጨረሰን የሚቀጥለው ስራ ቅርጽ ማውጣት ነው የሚሆነው። ቅርጹን የምናወጣው ወይም የምንቆርጠው በመቀስ ነው። በፊት በሰራሁት የዳቦ ቆሎ አሰራር ላይ ሰፋ ያለ ገለጻና ትምህርት ሰጥቻለሁ። ያንን ድጋሚ ሄዶ ማየት ይቻላል። ይሄንን ያ በምጣድ ሲቆላ ይሄኛው በዘይትም ተጠብሶ ዳቦ ቆሎ መቅረብ እንደሚችል ላስተምር ፈልጌ ነው ማለት ነው። ስለዚህ አሁን ብዙ አቆራረጦች፣ ዲዛይኖች አሉ።
በዛ ቆርጠን መጠቀም እንችላለን። የዘይቱን አቆራረጥ ለየት አድርጌ አሳያችኋለሁ። ሊጥ ስለሆነ እንደፈለገ አድርጋችሁ ቅርጽ ማውጣት ይቻላል፣ ከተመቸለ አሰራር ማለት ነው። ስለዚህ አሁን ይሄ እንዳይወፍር መቅጠን አለበት። ያኛውን በመቀስ እንደዚህ አድርገን እንዳሳያችሁ እዛ ላይ ማሳነስ ይቻላል። እዚህ ጋር ደግሞ በጣም ከወፈረ እንደ ትልቅ ዳቦ እንዳይመስል ይቺ ቀጭን መሆን አለባት ማለት ነው። እና ስንቆርጥ አንድ አይነት ቅርጽ ኖሮት ለማብሰልም እንዲመች እንደገና ቅርጹም አንድ አይነት እንዲሆን እንገምታለን። የእጃችንን ይችን ያህል አሁን እጃችን 1-2 ቅርጽ አለው። ስለዚህ ይችን የመጀመሪያዋን ቅርጽ ያህል እንኳን ገምተን ብንቆርጥ ይችን ያህል እናገኛለን ማለት ነው። ትልቅ እንዲሆን ዘይቱ እንዳያቃጥለው ማለት ነው። እና የግድ ዘይቱ እንዳያቃጥለው እንዲህ ትልቅ መሆን አለበት አይደለም። አጠባበስ ላይ ጥንቃቄ ይፈልጋል። እሳት አሰጣጥ ላይ ጥንቃቄ ይፈልጋል እንጂ ትንንሽም የሽምብራ መጠን ያህል ቆርጠን በዘይት የተጠበሰ ዳቦ ቆሎ መመገብና ማቅረብን እንችላለን። ግን አሁን እኔ የማሳያችሁ ልክ በዚህ መልኩ ያለውን አሳያችኋለሁ እንጂ አቆራረጥ እንደ ፍላጎታችሁ ነው። ምክንያቱም በዘይት ደግሞ የሚጠበስ ነገር ቶሎ ነው የሚያረው፣ ጥንቃቄ ይፈልጋል ማለት ነው። እሳቱን ጨመር ሰጠት እየተደረገ አይንና እጅ ከዛ ሳይነቀል ነው። ስለዚህ አሁን በግምት ይሄ ነው። እንደዚህ ያደረኩኝ እቆርጣለሁ እና አንድ ላይ አላጠጋጋም። ይሄን እንደዚህ አላጠጋጋም፣ ምክንያቱም ይሄና ሊጡ ስለሚጣበቅብኝ እና አሁን እኔ ምን ጊዜ ከዚች በላይ ብያችኋለሁ። አሁን የኔ እጅ አጭር ነው፣ የሌላው ረጅም ሊሆን ይችላል። የግድ የዛ ነው ማለት አይደለም፣ እንደው ለመገመት ብቻ ነው። ስለዚህ እንዲህ ከፍ እያደረኩ በጣም ሳፈጥን መጠኑ ከተበላሸ ሊጥ ነው ይስተካከላል። ማስተካከል ነው የተበላሸውን ሊጥ እንደገና አጠራቅሞ ማለት ነው። ስለዚህ እስቲ እንደዚህ እንቆርጣለን። ሌላው ያው ትልቅነቱ ስለሚያስፈልግ ገብስ ቆርጠን መቁላት እንችላለን። የገብስ ቆርጠን እንሰራለን ማለት ነው። እና አሁን የገብስ ቁርጥ እሱ ወፈር ያለ ነው የሚፈልገው። ይገርማቸዋል። ቀጭን አርጋችሁ ተድበልብሎ ቁጭ ሲል ውፍር ነው የሚለው። እርሾ የለው ምን የለው፣ ግን እንደዛ ይሆናል። ሲሰበሰብ ነው መሰለኝ። አሁን ይሄ እንዴት ካረግን በኋላ የገብሱን በቃ ወዲህ ሳንል በአንድ አቅጣጫ እንደዚህ ጫን እያል ትልልቅ እንዲሆንልን ማለት ነው። ይሄንንም በዘይት መጥበስ እንችላለን። በሁለት አይነት መንገድ መስራት እንችላለን። እንዳልኳችሁ ደግሞ በትንሿ የምስር ያህል የሽምብራ ያህል አድርጋችሁ ተጠንቀቃችሁ መጥበስ ይቻላል። ስለዚህ እስቲ በሁለቱም ከትፌ ይሄን ቆርጬ ይሄንን እጨርስና ስጨርስ እንገናኛለን። ቆርጬ ጨርሻለሁ ማለት ነው። ቆርጬ ከጨረስኩ በኋላ አሁን እንዳይያዝ በዚህ በተን አደርጋለሁ። አስፈላጊ ከሆነና ሊጡ ሊያያዝ ከመሰለ ዱቄት ነስነስ አደርጋለሁ ማለት ነው። ይሄ አንድ አይነት ስለሆነ እዚህ እንቀላቀላለን። መጥበሻውን ተኩሼ ዘይት እጨምራለሁ። ይሄ ስለማይበቃ እጨምራለሁ ማለት ነው። እዚህ ላይ ዘይትና ውሃ አይዋደዱም።
ስለዚህ መጥበሻው ደረቅ መሆን አለበት፣ ወይ ማንኛውም ድስት ለመጥበሻ የምንጠቀምበት ደረቅ መሆን አለበት። ደረቅ ላይ ነው ዘይት የምንጨምረው። ትንሽ ዘይት ቢኖር ኖሮ ያው ሲልና ይረጫል። ላይንም ለፊትም እጅም ክንድም ሊያቃጥል ይችላል ማለት ነው። የአንድ ጥንቃቄ እንወስዳለን እና ዘይቱ ሲፈላ እንጨምራለን። ዘይቱን አፈላሉን እጠብቃለሁ ማለት ነው። እንገናኛለን። ዘይቱ እየፈላ ነው። እሳቱን ከፍተኛ ላይ ስላደረኩት መጀመሪያ ድንገት ስጨምር በጣም ለማቃጠል እንዳይዘጋጅ ማለት ነው መካከለኛ ላይ አደርጋለሁ እሳቱ። ከዛ በኋላ ሌላ የዘይት ማፍሊያ እንደፈላ የምናውቅበት መንገድ አለ። ምንድነው የምናደርገው? እንደዚህ አድርገን ይሄውና እየፈላ ነው፣ ይበቃዋል ማለት ነው። ስለዚህ ይሄን እጨምራለሁ። ይሁት እንዴት እንደሚፈላ እሳቱን ባልቀንሰው እጄን እንድስጨምር አይመቸኝም፣ ያቃጥለኛል ማለት ነው። ዱቄቱ ምንም ችግር የለውም። ይሄ ከዛ በኋላ አማስላለሁ። ፍጥነቴን ቀንሼ ነው የማማስለው። ቶሎ ቶሎ እንደዚህ አላደርግም። እንዴ ቀስ ብሎ እንዲበስል እነዚህ ተሰውና ለአንድ 2 ደቂቃ እጠብቃለሁ። እንደ እሳቱ ብዛት ነው። አሁን 2 ደቂቃ ሆኖታል። ስለዚህ መከታተል አለብን። ምንድነው በጣም መጠንቀቅ ያለብን፣ በዘይት የሚጠበሱ ነገሮች በጣም መጠንቀቅ አለብን። ችላ ማለት የለብንም። ካጠገባቸው ደግሞ መራቅ የለብንም። ሌላው ይሄ ዘይት ከነበልባል እሳት ጋር መገናኘት የለበትም። ቦግ ነው የሚለው። ዘይቱ ከሚነድ እሳት ጋር መገናኘት በፍጹም የለበትም። እንደውም ነበልባል በሌለው እሳት ብንጠቀም ጥሩ ነው የሚሆነው፣ የበለጠ ዘይትን ለመጥበስ የሚጠበሱ ነገሮችን ለመጥበስ ማለት ነው። ስለዚህ አሁን ይሄንን በደንብ እንዲህ ግልብጥ ካረግን በኋላ አሁንም እያማሰልኩ እዚሁ ነው የምንገናኘው። የዘይቱ መጠን ምን ያህል ነው ለሚለው ዳቦ ቆሎውን መሸፈን መቻል አለበት ዘይቱ እኩል እንዲበስል። ምክንያቱም ዳቦ ቆሎ በጣም ብቅ ብሎ ሌላው ዝቅ ካለ አበሳሰሉ እኩል ላይሆን ስለሚችል ዘይቱ በለጥ ማለት አለበት ከዳቦ ቆሎ ማለት ነው። እና እንደዚህ እያማሰልኩኝ እንገናኛለን። ተመልካቾቼ አሁን እየበቃው ነው፣ እየበሰለ ነውና ከለሩ ብራውን መሆን አለበት። እስካሁን እያማሰልኩ ነው። እጄም አላረፈም፣ ምንም አላለም። የመጀመሪያ ለ2 ደቂቃ ያልኳችሁ ብቻ ነው ሳላንቀሳቅሰው ያቆየሁት እና አሁን ይሄው ይበቃዋል። ብራውን ሆኖ ቆንጆ ብራውን ይበቃዋል ማለት ነው። ዘይቱን ማጠለል አለብኝ። ልቆንጥር ካልኩኝ ያራል እና እሳቱን አጠፋለሁ። ተጠንቅቄ የማደርገው ወንፊቱ ላይ ትንሽ ይቆይ። ለማቅረቢያ ይሄንን አዘጋጅቻለሁ። በፈለጋችሁት እቃ ማቅረብ ትችላላችሁ ማለት ነው። እና ይሄኛው ፔፐር ታወል ወይም ሌላ የጥብስ ሲጠበስ የምናስቀምጥበት ወረቀት ካለ እሱ ላይ እናደርጋለን፣ ዘይቱ እንዲመጣው ማለት ነው። ስለዚህ በቃ
እናደርጋለን። ከዚህ ጠቆር ያለ የሚወድ ሰው ካለ ማድረግ ይቻላል። እሺ አሁን እዚህ አድርጌዋለሁ። በተን እናደርግና ቃንዲል እናደርገዋለን ማለት ነው። ይሄ ነው እና ይሄን ቪዲዮ ሳልጨርስ መናገር የምፈልገው ምንድነው፣ ቀደም ስለ ዳቦ ቆሎ ሌላ ቪዲዮ ሰርቻለሁ። እዛ ላይ ወተት ጨምረን ማብካት እንችላለን ለፈለገ ሰው ብያለሁ። እና እዚህ ላይ ግን ወተት አይጨመርም፣ በዘይት የሚጠበስ ላይ ማለት ነው። ጨምሬን ያልሰራም መሞከር ይቻላል። ምግብ አመጋገብ አይቀየርም ማለት አንችልም። አይተን ግን ሞክረን ግን መቀየር ወይም መተው እንችላለን። ማወቅ ያለብን ይሄንን ነው እንጂ ይሄ አይደለም ይሄ ይሆናል የምንለዋለን ማንለዋለን። ሞክረን ቀምሰን ቢሆን መልካም ስለሚሆን እንደዛ ማድረግ ይቻላል። እንግዲህ የዛሬው የዳቦ ቆሎ ጥብስ አሰራር እዚህ ላይ ያበቃል። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ።